ትዝታ ዛራዳ ብላክ ሂስትሪ መንዝ የሚባል በየአመቱ በአሜሪካና በአንዳንድ አገሮች የሚከበር ጥቁር የታሪክ ፈርጦችን የሚያነሳሳ የአንድ ወር ክብረ በዓል አለ። ብላክ ሂስትሪ መንዝ ወይም የጥቁር ታሪክ መታሰቢያ ወር ለአውሮፓ አቆጣጠር ከ1926 ዓ ም ጀምሮ በአሜሪካ የሚከበር የአንድ ወር በዓል ነው። ካርተር ጂ ውድሰን በተባለ የታሪክ ሰው ነበር አፍሪካ አሜሪካውያንን የሚያነሳሳና ለአሜሪካ ያደረጉት ገድል የሚታወስበት ጊዜ እንዲወሰን ሐሳብ ያቀረበው። በየአመቱ በሁለተኛው የአውሮፓውያን ወር ፌብሪዋሪ የጥቁር ሕዝቦች አስተዋጽኦና ገድል ይታወሳል። በዓሉ በአሜሪካ ይጀመር እንጂ እንደ ካናዳና ጀርመን፣ ኒዘርላንድ፣ ዩናይትድ ኪንግደም የመሳሰሉ አገሮችም በዓሉን በራሳቸው መንገድ ያከብሩታል። ይህ አሁን ብላክ ሂስትሪ መንዝ ወይም የጥቁሮች ታሪክ መታሰቢያ ወር ቀደም ብሎ ሲጀመር ኔግሮ ሂስትሪ መንዝ ተብሎ ነበር። ፌብሪዋሪ ወይም የካቲት ወር ለዚህ በዓል የተመረጠው ጥቁሮቹን ከባርነት ነጻ ባወጡት የቀድሞ የአሜሪካ ፕሬዚዳንት የአብርሃም ሊንከንና ቀድሞ ራሱ በባርነት ቀንበር ስር የነበረው የፍሬዴሪክ ዳግላስ ልደት ወር በመሆኑ ነው። ለአንድ ሳምንት ያህል በትምህርት ቤቶች በተለይም ጥቁሮች በሚማሩበት ትምህርት ቤቶች ውስጥ የጥቁር አሜሪካውያን ታሪክና አስተዋጽኦን ለማስተዋወቅ ታልሞ የተዘጋጀ ሲሆን አሁን ከሳምንት ወደ አንድ ወር አድጓል። ጥቁሮች አሜሪካን ቀይረዋታል። አሜሪካም ከእነዚህ ሕዝቦች ውጪ ዛሬ የደረሰችበት የእድገት ደረጃ ለመድረስ አትችልም ነበር እንኳን ባይባል እጅግ አስቸጋሪ ይሆንባት ነበር። በአፍሪካ አሜሪካውያን አሜሪካ ጠንካራና በሰፊ የሕዝቦች ተዋጽኦ የተገነባች አገር እንድትሆን አድርጓታል። ዛሬ ይህን የብላክ ሂስትሪ መንዝ ወይም የጥቁሮች መታሰቢያ ወር ምክንያት አድርገን ታላቁንና ዝነኛውን አፍሪካ አሜሪካዊ ደራሲ ኦገስት ዊልሰንን ልናነሳ ወድናል። ኦገስት ዊልሰን አሜሪካ የዛሬዋ አሜሪካ እንድትሆን ከፍተኛ አስተዋጽኦ ካበረከቱት አፍሪካ አሜሪካውያን መሃል የሚጠቀስ ድርሻ ያለው ሰው ነው። ከዚህም በላይ በአሜሪካ ስነ ጽሑፍና ድራማ ታሪክ ውስጥ ጉልህ ስፍራ ያለው ድራማቲስት ነው። ከጻፋቸው ድርሰቶችም መሃል ፌንስስ፣ ዘ ፒያኖ ሌሰን፣ ኪንግ ሄንሪ፣ ሰቨን ጊታርስ ይጠቀሳሉ። የኦገስት ዊልሰን አባት ጀርመናዊ ነጭ ነው። ትዳር ይዞ ማያውቅ የስድስት ልጆቹን እናት ያላገባ ጀርመናዊ። ዊልሰን የእናቱ ስም ነው። አባቱ ከሞተ በኋላ በእናቱ ስም መጠራት ጀመረ። ኪትል ተብሎ ነበር በአባቱ ስም የሚጠራው። ጥቁርም ለመሆን ነጭም ለመሆን ምርጫ ነበረው። እሱ ግን ጥቁር መሆንን መረጠ። ባጋጠሙት አስቸጋሪ ሁኔታዎች ሳቢያ ትምህርቱን ከሁለተኛ ደረጃ አቋርጦ ወጣ። ከዚያም መጻሕፍትን ማሳደር ጀመረ። ማንበብ ይወድ ነበር። ቃላቶች ያስደስቱታል። ስነ ጽሑፍ ነፍሱ ነው። ግን መሄድ ይችል የነበረው ወደ ጥቁሮች ቤተ መጻሕፍት ብቻ ነበር። አስተማሪዎቹ አንተ ጥቁር ነህ፣ ለምን ደራሲ ለመሆን ትመኛለህ? ሜካኒክ ለመሆን ነው ማሰብ ያለብህ ይሉት ነበር። ዊልሰን በዚህ ምርር ይልና በ15 ዓመቱ ሁለተኛ ደረጃ ትምህርቱን አቋረጠ። ከጥቂት ዓመታት በኋላ ከቲያትር ቡድኖች ጋር መስራት ጀመረ። መጀመሪያ እዚያው ፒተርስበርግ፣ ከዚያም ኒውዮርክ ሄዶ መጻፍ ጀመረ። በጥቂት ጊዜ ውስጥም ተደማጭነትና ተሰሚነት ያለው ለመሆን በቃ። ኦገስት ዊልሰን አፕሪል 27 1945 ፒትስበርግ ፔንሲልቬኒያ ሂል ዲስትሪክት ውስጥ ተወልዶ በተወለደ በ60 ዓመቱ ኦክቶበር 2 2005 ዋሽንግተን ሲያትል ነው ያረፈው። ኮንስታንዛ ሮሜሮ፣ ጁዲ ኦሊቨር፣ ብሬንዳ በርተን የተባሉ ሚስቶችን በተለያየ ጊዜ አግብቶ የነበረ ሲሆን ሳኪና አንሳሪና አዙላ ካርሜን የተባሉ ሁለት ሴት ልጆች ነበሩት። ስራው ቆሻሻ ማንሳት ነበር። ትሮይ ማክሰን ቀለም ባለበት ያላለፈ ማይም ነው። በዚህ ላይ እንኳንና ፊደል ሳይቆጥሩ ተምረው በቅተውም ጥቁርነት ሰቆቃ በሆነባት አሜሪካ ጥቁር ወይም በዘመናችን አገላለጽ አፍሪካ አሜሪካዊ ነው። ትሮይ ግን ደግሞ ኩሩ ነው። እጅ ላለመስጠት ለራሱ ቃል ኪዳን የገባ ቆሻሻ እየተሸከመ እያወረደ ቤተሰቡን ሰብስቦ ማስተዳደር በመቻሉ ከፍተኛ ኩራት ይሰማው ነበር። ግን ምን ያደርጋል፣
ፍትህ አገር ጥላ በሄደችበት ህብረተሰብ ውስጥ ፍትህን ቢፈልግ ቢያስስ እሷም አለዋላለች የበላትም ጅብ አልጮኸ። እናም ትሮይ ማክሰን ይበሳጫል ያምጻልም በህብረተሰብ ላይ በህይወት ላይ። ትሮይ ከወንድ ልጁ ኮሪ ጋር አጥር ያጥራል ሁሉም ግቢ ያለው እንደሚያጥረው። በዚህ ጊዜ ግን እሱ በበኩሉ እንጨት የሌለበት ሽቦ የሌለበት ምስማር የሌለበት አጥር በውስጡ እያጠረ ነበር። በሱና በልጁ መሃል፣ በሱና በሚስቱ መሃል፣ በሱና በህብረተሰቡ መሃል። የኒውዮርክ ታይምሱ ሃያሲ ክላይቭ ባርንስ ሲጽፍ እንዲህ ብሏል። ትሮይ ራሱን በኃላፊነቶች የታጠረ ሰው አድርጎ ይመለከታል። ሆኖም እነዚህ አጥሮች አንዳንዶቹን ራሱ የፈጠራቸው ናቸው፣ አንዳንዶቹን ሰዎች እንዳይገቡ ለማድረግ፣ አንዳንዶቹን ሰዎች እንዳይወጡ በማድረግ። በትሮይ ማክሰን ህይወት ውስጥ ሰዎች ባይገቡም ባይወጡም በትሮይ ፈጣሪ በኦገስት ዊልሰን ለማምሮ ውስጥ ግን ሰዎች ይገባሉ ይወጣሉ። ይፈረድላቸዋል ይፈረድባቸዋል፣ ከነውበታቸው ከነውነታቸው ከነክፋታቸው ከነሸፍጣቸው። በኦገስት ዊልሰን አምሮ ውስጥ ሰዎች ይገባሉ ይወጣሉ ያለማቋረጥ። ትሮይ ማክሰን ፌንስ የተባለ ታላቅ የመድረክ ስራ ዋና ገጸ ባህሪ ነው። ኦገስት ዊልሰን ደግሞ የዚህና የሌሎች በርካታ የመድረክ ስራዎች ፈጣሪ አፍሪካ አሜሪካዊ ገጣሚና ጸሐፊ ተውኔት ነው። የዊልሰን ስራዎች ምንም እንኳን አፍሪካ አሜሪካውያን ህይወት ላይ ቢያተኩሩም የባህል የዘር የቀለም አጥሮችን ያፈረሱና የሰው ልጅ ዓለም አቀፋዊ ባህሪ የሚንጸባረቅባቸው ናቸው ይባላቸዋል። ዊልሰን ቃል በቃል ያስቀምጠው እንጂ እሱም በተዘዋዋሪ ስለ አጥሮቹ የሚያስብ ይመስላል። በተለይም አፍሪካ አሜሪካውያን ራሳቸውን ከነጮች ባህል ጋር ማዋሃዳቸው ቅር የሚያሰኘው መሆኑን አይደብቅም። ይልቁንም ያ ህብረተሰብ አፍሪካ አሜሪካውያንን እንዲወክል አስተዋጽኦ ማድረግ ነው ያለባቸው ነው የሚለው። እንደ አፍሪካዊ አሜሪካዊነታችን በህብረተሰብ ውስጥ እንደ አፍሪካውያን ለመሳተፍ መብታችንን መጠየቅ አለብን። በነጮች አሜሪካውያን ማህበረሰብ ውስጥ ገብቶ መዋሃድ ትልቅ ስህተት ይመስለኛል ይላል ዊልሰን። በዘመናችን አሜሪካ አሉኝ ከምትላቸው ታላላቅ አፍሪካ አሜሪካውያን ጸሐፊ ተውኔቶች አንዱ የሆነው ኦገስት ዊልሰን ስለ ጥቁሮች የዘመናት መብት ረገጣ በተውኔቶቹ ሲጽፍ በስም ስም አይደለም፣ ማንም ሊነግረው ማንም ሊያስረዳው ያስፈልገውም ኖሮበታልና ኖሮታልና ያውም በከፋ መልኩ። ትምህርት እርሜ ያሰኘውም በየገባባቸው ትምህርት ቤቶች በጥቁርነቱ ይደርስበት የነበረው ዛቻና እንግልት ነው። በሴንትራል ካቶሊክ ሁለተኛ ደረጃ ትምህርት ቤት በነበረበት ወቅት ብቸኛው ጥቁር ተማሪ ነበር። ታዲያ እንደ አድባር አልታየም፣ እንደ ሰይጣን እንጂ። ያስተማሪውም የተማሪውም የዘረኝነት ዘለፋ እሱ ላይ ብቻ ያነጣጠረ በመሆኑ አንገሸገሸው፣ ይስፋችሁ ብሎ ጥሎላቸው ሄደ። ግላድስተን ሁለተኛ ደረጃ ትምህርት ቤት ሲገባ ዘረኝነት ነክሶ እንደያዘ አልለቀቀውም። አስረኛ ክፍል ደርሶ አስተማሪና ብላክቦርድ ባፍንጫ ይወጣ ያለውም በዚሁ ትምህርት ቤት ውስጥ ነው። በአንድ ወቅት ጊዜውን ወስዶ በጥንቃቄ የጻፈው ስለ ናፖሊዮን የሚያወሳ 20 ገጽ ጽሑፍ ያቀርባል። ግን አስተማሪው ጎሽ እደግ ተመንደግ አላለው፣ ይልቁንም የሰው ጽሑፍ በመስረቅ ወነጀለው። በቃው የእሱና የትምህርት ነገር በተመለከተ ይህ ክስተት ፈረንጆች እንደሚሉት የሬሳ ሳጥኑ የመጨረሻ ምስማር ነበር። ትምህርቱንም አቋረጠ። ኦገስት ዊልሰን ክልስ ነው። አባቱ ጀርመን የፈለሰ ዳቦ ጋጋሪ ነበር። ታዲያ ዳቦ እንደመጋገሩ ሳይሆን የእሱ ዋና ቀለብ አልኮል ነበር፣ የለየለት ጠጪ እና ቤተሰቡን ቁም ስቅሉን እንዳሳየ ብዙም ሳይቆይ ስቷቸው ሄደ። ቤተሰቡ ምንም እንኳን የነጣ የገለጣ ድሃ ቢሆንም እናቱ ወገቧን ጠበቅ አድርጋ ዊልሰንና አምስት እህቶቹን አሳደገች። ድህነት ዊልሰንን በልቶ ከመጥገብ ጠጥቶ ከመርካት ቢያግደው ከህልሙ ግን ሊያግደው አልቻለም። መንገዱ ግን አልጋ ባልጋ ሆነ። ድህነት ያላደናቀፈውን ጉብል ዘረኝነት ይፈታተነው ገባ። ጥርሱን ነክሶ ለመማር ያደረገው ጥረት በዘረኞች ተኮላሸ። ሆኖም ግን የአስረኛ ክፍል ላይ ግላድስተን ሁለተኛ ደረጃ ትምህርት ቤትን የግቢ በር እርም ትምህርት ብሎ ሲወጣ እርም እውቀት ማለቱ አልነበረም። ይልቁንም በትምህርት ቤት ያጣውን እውቀት ለማግኘት ውሎ ቤተ መጻሕፍት ሆነ። በፒትስበርግ የህዝብ ቤተ መጻሕፍት በየቀኑ ለበርካታ ሰዓት ተቀምጦ እየዋለ በተለይ ስለ ጥቁሮችና በጥቁሮች የተጻፉ መጻሕፍትን በብዛት አነበበ። እያነበበም ግን የዕለት ጉርስና የዓመት ልብሱን ለማግኘት የተለያዩ የጉልበት ሥራዎችን ሰርቷል። ሆቴል ቤት፣ የእንግዶች ሻንጣ በመሸከም፣ በአትክልተኛነት፣ በሳህን አጣቢነት፣ ብቻ ያገኘውን ሁሉ ይሰራ ነበር። እንደ ኤሮፓ አቆጣጠር በ1965 ዓ.ም ዊልሰን የመጀመሪያውን የጽህፈት መኪና ገዛ።
$20 መጻፍ ተነበበ መጻፊያው ተዘጋጀ የሚቀረው ዋናው ስራ ብቻ ነበር መጻፍ እናም ይጽፍ ጀመረ ውብ ግጥሞችን መጻፍ አይደለም ማምረት ተያዘ በምድር አሜሪካ አዲስ ገጣሚ አዲስ ጻፊ እየተፈጠረ ነበር ዘረኝነት እግር ተወርች ጠፍሮ አላላውስ ያላት አሜሪካ ታዳምጥ ታነብ ዘንድ ተገደደች ተደነቀችም በስተኋላ የዊልሰን በርካታ ድራማዎች ያዘጋጁት ሲኤል ድራማ ትምህርት ቤት ዲን ሎያርድ ሪቻርድስ ዊልሰን ወደ ጻፊ ተውኔትነት እየተለወጠ የመጣ ግሩም ገጣሚ ነው ብለው ነበር ታላቁ ጥቁር አሜሪካዊ ተዋናይ ጄምስ ኤል ጆንስ በኩሉ ዊልሰን ጻፊ ተውኔት ከመሆኑ በፊት ገጣሚ ነበር አሁንም ድረስ ግጥም ብዙዎቹ ገጸ ባህሪያቱ የሚናገሩት ቋንቋ አካል ነው ብሏል በርግጥም ገጣሚው ወደ ጻፊ ተውኔትነት እየተለወጠ ሲሄድ ይግጥሙ ውብ ቋንቋው ከመደብዘዝ ይልቅ በመድረክ ስራዎቹ ቃለ ተውኔት እየገባ ለገጸ ባህሪያቱ ስሜት መግለጫ ተጨማሪ ጉልበት ሆነ የቺካጎ ትሪቢዩኑ ሃሲ ሪቻርድ ክርስቲያንሰን ባጭሩ ሲያስቀምጠው እንዲህ ይላል የዊልሰን የቋንቋ ጉልበት ወደር ማይገኝለት ነው በነገራችን ላይ ዊልሰን ራሱን እንደ ገጣሚና ጻፊ ተውኔት ብቻ አይደለም ያየው እንደ ጥቁሮች መብት ተከራካሪም ጭምር እንጂ በአንድ ወቅት ራሱን ለኒውዮርክ ታይምስ ይገልጽ በተውኔት ንቃተ ህሊና ለማሳደግ የሞከርኩ ያለሁ የባህል ብሔረተኛ ነኝ ብሏል ብዙ ሃያሲያንም ዊልሰን እንደ ቃሉ እንደሆነ ይስማሙበታል በተውኔቶቹ የአፍሪካ አሜሪካውያኑን ልዩ ባህላዊ እሴቶች ጠብቆ ለማቆየት የሚያደርገው ጥረት በሁሉ ስራዎቹ ይንጸባረቃል ነው የሚባለው ታዲያ ምክንያት ነበረው ዊልሰን ቀደምት ወላጆቻቸው እውነትን ዕውቀትን እንደደበቋቸው ያምናል እንደ አውሮፓ አቆጣጠር በ1984 ለኒውዮርክ ታይምስ እንዲህ ነበር ያለው የኔ የትውልድ ጥቁሮች ስለ ቤተሰቦቻችን ታሪክ የምናቀው ትንሽ ነው እነሱ ላይ ከደረሱባቸው የመዋረድ ሁኔታዎች እኛን ሲከላከሉ ነበር ዊልሰን በጥቁሮች ህይወት ውስጥ ያሉትን ዘርፈ ብዙ ቅራኔዎች የሚገልጽባቸው ዜናዎች ይወደድለታል ከራሳቸው ጋራ ከማህበረሰቡ ጋራ ከሁኔታዎች ጋር ያላቸው ተቃርኖ እያፈጠረጠ ገሚሶቹ በተቋሙ ተውጠው ሲቀልጡ ገሚሶቹ ደግሞ ላለመዋጥ ላለመዋሃድ አሻፈረን ሲሉ መድረክ ላይ እያወጣ ያሳያቸዋል በርካታ ታላላቅ ሽልማቶች ያስገኘለት ፌንስስ ሲያልቅ ከአንድ ገጸ ባህሪ በስተቀር ሌሎቹ በሙሉ በማህበረሰባዊ ተቋማቱ ገብተው ይዋሃዳሉ ይጠፋሉ በሙሉ ነጻነት የምትቀረው ብቸኛዋ ገጸ ባህሪ የትሮይ ሴት ልጅ ነች የወደፊቷ ተስፋ የጥቁሮች የተሟላ ነጻነት ራዕይ ተምሳሌት በሃያሲያን እይታ ፌንስስ በተለየ መልኩ የአፍሪካ አሜሪካውያን እጣ ፈንታ የሚተርክ ቢሆንም የሰው ልጅን ባህሪያት መግለጽ ረገድ ዓለም አቀፋዊ እውነታን የያዘ ነው ይሉታል በመሆኑም በተውኔቱ የሚታዩት የአባትና የልጅ የባልና የሚስት ግንኙነቶች ዓለም አቀፍ ድንበሮችን የሚሻገሩ ናቸው ይላሉ ይህ ሁኔታ በአብዛኞቹ የዊልሰን ስራዎችን ጸባርቃል የመድረክ ስራዎቹ በአንድ ጎናቸው የአፍሪካ አሜሪካውያን ህይወት ሲያሳዩ በሌላ ጎን ደግሞ የዘር የባህል አጥሮች ጥሰው የሚወጡ ናቸው ይላሉ ሃያሲያኑ ለዚህም ነው የዊልሰን ስራዎች የበርካታ ታላላቅ ሽልማቶች አሸናፊ የሆኑት Fences, My Rainy's Black Bottom, John Turner's Come and Gone, The Piano Lesson, Seven Guitars እና በ1999 እስከ 2000 እንደገና የጻፈውና ቀደምት ስራው የነበረው ጄትኔ የኒውዮርክ የድራማ 20 ሳይን ሽልማት አግኝቷል። Fences እና The Piano Lesson በአሜሪካ ከፍተኛውን ሽልማት የፑልዘርን ሽልማት አግኝቷል። ከላይ የተጠቀሱትና ሌሎች በርካታ የተዋጣላቸው ስራዎች ብዙ ሽልማቶች ያገኙ ሲሆን ከነዚሁ ሽልማቶች መሃል የአሜሪካን ቲያትር ሃያሲያን ሽልማት፣ የቶኒ ሽልማት፣ የዌቲንግ ፋውንዴሽን ሽልማት፣ ኦተር ሰርክል ሽልማት፣ የድራማ ዴስክ ሽልማት፣ የጆን ጋስነር ሽልማትና የሄለን ሄር ሽልማቶች ይገኙበታል። በነገራችን ላይ አንዲት የብሉስ ዘፋኝ በሌሎች ሙዚቀኞች ላይ የምታደርሰውን በደል የሚያሳየውና ታሪኩ በዘፈን መቅረጫ ስቱዲዮ ውስጥ የሚተወነው እጅግ ተወዳጅ ስራው ማይ ሬኒስ ብላክ በተም ዊልሰን በክፍለ ዘመኑ ያለውን የጥቁሮች ህይወት ካሳየባቸው 10 ተውኔቶች የመጀመሪያው ነው። ከሌሎቹ ውስጥ Fences, The Piano Lesson, John Turner's Come and Gone, Two Trains Running, Seven Guitars እና King Henry ይገኙበታል። በነገራችን ላይ ኦገስት ዊልሰን ከመድረክ ተውኔቶቹ ውጪ አድናቆት ካገኘባቸው ድርጊቶች መሃል
ገና ስለ ቲያትር ልምድ ሳያካብት ክሮፒኒ ጋር Black Horizon ቲያትር የተባለውን ተቋም መመስረት መቻሉ ነው በ1968። ኦገስት ዊልሰን ኒጎርሶን እንኳን በቅጡ ማግኘት ይሳነው ከነበር ህፃን ልጅነት በአሜሪካና በተቀረው ዓለም እጅግ ከተዋጣላቸው ጻፊ ተውኔቶች አንዱ ሲሆን ለዚህ ለመብቃት የተጓዘባቸው ጎዳናዎች አልጋ ባልጋ ነበሩ። ግን ሁሉንም ተቋቁሞ ባሸናፊነት እዚህ ደርሷል።